መንግስትም አድቫንቴጅ መውሰድ ይፈልጋል። አዘነበት በዚህ ጉዳይ ምን አደረገ? መንግስት ኢንቮልቭ አደረገ። በቃ እቺ ሴት ምንቱ የቀበሌ ቤት ይሰጣት ተባለ፣ የቀበሌ ቤት ተሰጣት። ከዛ እንዲያውም ለእንትን ሲመጡ እኔና እሷ ተነጋግረናል። ካየሽ ማትረሽ ከሆነ ምን አልኩኝ፣ እነ መማር እነ ናርዲ ምናምን ሁሉም ገብተው ሲረዷት ይሄ ማን ነው የሚባል መጋቢ አዲስ ገለመን የሚባል ሰው መጥቶ ሲያስረዳት እኔ አልገባም አልኩ። እኔ የልጅቷ የሄቨን ጉዳይ እንጂ የገንዘብ ጉዳይ አይደለም። ስለዚህ መሲንም ተደዋውለን ውጭ አልኳት። እሷም ደውላላቸው ገብታ ይሄ ነገር ይቁም አለች። ይሄ ሀቅ ነው። ምክንያቱም ሀቁ የማን ነው? የልጅቷ። ምክንያቱም የእርዳታ ጉዳይ ጋር አንድ ነገር ልናገር፣ የእርዳታ ጉዳይ አልነበረ። እኔ አበጤለሽ የገንዘብ ሰው እንዳልሆነ ነገም ዛሬም የምመሰክረው ኢቭን የጊፍቱን ብር እስቲ ነው አልተቀበለችም፣ አወጣጡን እንኳን አታውቅም ነው ያልኩትኝ። እኔ ዮኒ እንደዚህ ከተባለ እኮ ዮኒ እኔ ጋር ሁለት ፍሪ ከርዶች እኮ አሉ። አሁንም እኮ ላበቄልሽ ብዬ ነው ዝም እያልኩኝ ያለሁት ዮኒ። እሷን እኮ ነው አልጠቀምሻትም እኮ ሪከርድ በፍቃድ ማድረግ ያለቅሻት አይደለም። ፈጣሪ ምስክሬ ስታገስ ነበር። አንድ ነገር መሲ ስሚኝ በል። ኖ አንድ ነገር መሰምኛው ለአንዴና ለመጨረሻ ጊዜ እሷን እየጠበቅሽ ሪከርድ ማድረግ ወንጀለኛ ነች። እንዳታረጊ፣ አትፊው፣ አትቺ፣ ዳሴ አትቺም እያልኩች ነው። ወንጀለኛ ነች ሪከርድ እያለ ያለች እሷን እንዲህ የምታደርጊው ትክክል አይደለሽ። ፒሪድ አይደለሽም። እሱን አላረግሽውም፣ እሷን አርገሻታል። ፍትሐዊ አይደለሽም። ይኸው የእሱሱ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 
ሪከርዱ ላይ አለ። ሪከርድ ምንም ሳልነግራት ያደረኩት ነገር የለም። እሱንም ሪከርድ አዳምጠው ነው እያልኩኝ ያለው። እሱን ለምን አላረግሽ? አቡካ አንዴ ለምን እሱን አላረግሽ? የደወልኩለትኝ እኮ እሱን ሶስቴ ነው፣ በቀጥታ ነው እሱን የሚያወራው። አራቴ እያልሽ ነው? አራተኛማ የአሁኑ እኮ ነው፣ አሁን በቀደም እኮ ነው ዮኒ። እሺ ግን እሱን አራቴ ስትደውይ አንዴም ሪከርድ ሳታደርጊ 30 ጊዜ እሱን ሪከርድ ታደርጊያለሽ? ሞር ማውራው ከእሷ ጋር ነው፣ ከእሱ ጋር ነው። እንደዚህ ተቀራርቤ እኮ አላወራሁም። የሊያ ቤትም ገብቼ ብያታለሁ እንጂ እሱ ትግራዋይ ስለሆነ ለእሱ ወግኜ እሷ አማራ ስለሆነች ትግራዋይ ስለሆንኩ ነው አላለም እኮ። እኔ ተጋሩ ስለሆንኩ ነው አላለም ልጁ። አንቺ ሆን ብለሽ ነው የሚያደርግሽው። የልጁን ስም ከቻልሽ አታንሺ። ካሁን በኋላ ከቻልሽ ይቅርታ ጠይቂው። እንደ ሰው የምታስቢ ከሆነ ትናንት ሰድበሽዋል። ከእኔ ጋር ተጣልተሽ ነው የሰደብሽው። ይቅርታ ጠይቂው፣ ይቅርታ ጠይቂው። አዎትን አዎትን ይቅርታ አልጠይቅም እያልኩክ ነው። አዎትን ሳይሆን እንደምን የምጠይቀው አበቅ የለሽን ነው ዮናስ። እኔ ለአንተ ራሱ ጥያቄ አለኝ ዮንዬ። ዮንዬ አንተ እንደምትለው ከሆነ ዮናስ ቬጋስን አንተን አይደል አበቅ የለሽን አግዛት ብለህ አዘ ፍሬንድ ልይ አገናኘኸው። ትክክል። ታዲያ መሰረት ከየት አምጥታ ነው ፖለቲካ አጀንዳ አለው ፖለቲካ እየሰራብኝ ነው አለች የምትለው? ለምን ይህን አጠይቅልኝ? እሱን እኮ ሪከርድ አለኝ ነው የምትለው እኮ። ታሰማ ነው አሁን ማሰማት አንስሎ ላለ ነው ትክክል። በውስጥ ልስማ እኔ ምን ሆነ መሰለህ? አንደኛ የስልክ ኤክስኪውዝ አለ ይመች። አንደኛ ሪከርድ ይዝ ሪከርድ በማለት እኔ ለምን መሰለች እንትናንም ስለማውቃት አቢጌልም ቢደረግ እንኳን ብትል እንኳን የምትል አይመስለኝም። እውነት ለመናገር አይመስለኝም። አንቺ እኮ አወትን ብዙ ነገር ብለሽዋል። እንዴት ልመነች? አወትማ ነፃ ነው። አወት ነፃ ነው። አወትማ ቤቴሌም ዳኛቸውን እንደውም ይቅርታ መጠየቅ ያለብሽ አንቺ ቤቴሌም ዳኛቸው ነው። ያለ ስሟ ስም ስለሰጠሻት ያለ ስሟ ስም የሰጠሻት ቤቴሌም ዳኛቸው ስም የሰጠሻት አንቺ ነሽ። አንቺ ነሽ ለቤቴሌም ዳኛቸው። ሰላም ትጠይቅ ከዚህ ጋር እንግዲህ ወደ ቤት ልሄድ ነው። ኢንተርኔት ቤት ስገባ ልክ ምን ያህል ይፈጅብሻል?
ታክሲ ይዤ ነው የምሄደው። ያው መንገድ ይቻለው አይ ነው። ምን ያህል ይፈጅብሻል ነው ማለት? ግማሽ ሰዓት ምናምን። አዎ በእንዲህ እኮ በእንትን አድርገሽ እኮ በፕሮፋይል አድርገሽ ማለት ይቻላል። ዳታ የለኝም የውጭ ዳታ። አዎ እሺ፣ እንጠብቃለን። ጥያቄዎች ግን አጠናክራችሁ ጠብቁኝ እናንተ፣ እናወራለን። ያ ኤኒዌይስ፣ ለእኔ ዮንዬ አሁን ባወራነው ላይ አወትና ቤቴሌም ዳኛቸው እውነት ነው የምነግረን እሱ ናቸው። ምክንያቱም ይህ ሰውዬ ምንም አይነት ኤቪደንስ የለንም የምንጠይቅበት፣ እንደዚህ አረክ የምንለው ደውሉላት። ይሄ ላይ ከአሁን ቤቴሌም ስትነሳ ፖለቲካ ስለምታወራ ወደድክም ጠላክም የዛ አካባቢ ህዝብ ነው የሚነሳው። ዮንዬ እግዚአብሔር በየቦታው ጎጃም እየተባለ አፍ ሲከፈት ነበር። በየቤቱ ነው የምነግርህ በፌቨን ጉዳይ። እኛ እንደውም ከፌቨን ቆን ቆመን የእኛን ልጆች እየሰደብን ተው፣ አንድ ሰው በዚህ ላይ ሀሳብ እንዳትሰጡ እያለ እየተናገረ ገባ። ስለዚህ አሁንም መሲ አይስዌር ነው የምልህ፣ የሆነ ሀይድ የፖለቲካ አጀንዳ እንዳላት ነው የሚገባኝ። በቃ ሀይድ የሆነ ነገር ከዚህ ወሬ ማመላለሱ ከዚያ ማድረጉ ብልግና ነው። በዚህ ደረጃ የሰውፈት እኮ የመጨረሻ ብልግና ፈጣሪ በሚያውቀው ማለት ነው። እኔ አሁን ለምሳሌ ዮኒን እሷን እርዳና ያልኩት ስለ ባልየው አላት ስለ ምናምን ውስጥ አልገባል። ስለዚህ ያደረገው ምንድን ነው? የሚችለውን አደረገ። ከዛ በኋላ ያው እግዚአብሔር በፈቀደው ቀበሌ ቤት ሰጥቷል። ይሄ ነው ታሪክ። ቲክታክ ላይ ይዟት መጡ። የሆነ ሰው አጣድፎ ይዛ መጣ። ማን ነው መጋቢ የሚባለው? ና ስባል አልሄድም አልኩኝ። ምክንያቱም የሄቨን ጉዳይ ፍትህ እንጂ የምፈልገው ስለ እናትየው ጉዳይ አይደለም አልኩኝ። እኔ ተግባባል። ከዛ ቀር አሁን ደግሞ እሷ እሱንም አናግራለሁ እሷንም አናግራለሁ ምናምን። ምን ቤት መርዳት ማለት እንደዛ ነው እንዴ? እነሱን ሚስጥራቸውን ማውጣት ነው እንዴ መርዳት ማለት? ማገዝ ማለት እኮ እንደዛ አይደለም። ማገዝ ማለት በሚቻለው ነገር ወደ ፍትህ የሚመጣበትን ነገር መውሰድ ነው። እዚህ ጋም ሌላ ትላለች፣ እዛ ጋም ሌላ ትላለች። እኔ እኮ ግራ የገባኝ እሱ ነው። ምንም ሊገባኝ አልቻለም። ሪከርዱን ግን ዮኒ በትክክል ሰምተዋል? ሪከርዱ ምን እንደሚል ሰምተዋል? ሪከርዱ የሚለው ሁለቱንም ሼር አድርጌለት አንተ ቤትም ሁሉንም ሪከርድ ሰምተዋል። ግን አሁንም መታ መሲ ብሪጅስቶን ማለት ነው የእውነት ዮኒ አንደኛ የጎጃምን ህዝቡ ብሎ ይቅርታ መጠየቅ አለበት። እግዚአብሔርን ነው የምነግርህ ዮኒ፣ ቡዳን ደፋር እየተመጠየቀ የነበረው ያጀግና ህዝብ ይቅርታ። ሁለተኛ ነገር ቤቴሌም ዳኛቸውን ይቅርታ መጠየቅ አለበት። አንዴ እንደዛ ብለው የተሳደቡት የትግራይ ልጆች መዋሸት አልፈልግም። ስለ ትግራይ አይደለም እኔ ትግራይ ብዬ የትግራይ አንዴ ስሚኛ፣ የተሳደበው ሮማን የምትባል እከክና ቹቹ የሚባሉ ናቸው። አራት ነጥብ ይታወቃል ማን እንዳለ እናቃቸዋለን። እቺ እካክ አሮጊት ናት፣ ሮማን የምትባል ከዛ ቹቹ የሚባል የተሳደበ ፒው የትግራይ ልጅ እንደዛ ብለው አልተሳደበ። አራት ነጥብ። ስለዚህ ምንም የሚገናኝ ፖለቲካ የለውም። ማንም የማያውቃቸው ቆሾ ቆሞሬዎች ናቸው፣ የሰው አተላ ናቸው ያንን ያሉት። ስለዚህ ሌላው ጋር መውሰድ ትርጉም የለው። ይሁን እኔ መሲን እንደ መሲ እንጂ እንደ ይጠየቅኳት እንደ እሷ ትግራይን ሪፕሬዘንት አታደርግም። ገባ? እኔ መሲን ሳወራት እንደ መሲ ነው ማወራት። ቤቴሌም ዳኛቸውን ስናገር ስለ ቤቴሌም እንደ ፐርሰናል እንደነሱ ነው እንጂ የሆነ ወከሉ ብዬ የሆነ እንትን ሰጥቻቸው አይደለም። ይሁን ልጅ ነው። አማራው ሲሰደብ ነበር፣ ጎጃም ሲሰደብ ነበር የተባለው። ያ በዚህ ምክንያት ሲሰደብ ነበር። ለዛ ሁለት ሰዎች ናቸው አልኩሽ እኮ እነዚህ ናቸው። በቃ ቹቹ ነበረ፣ ከዛ ሮማን አለች፣ አለቀ። ኖ ዮንዬ፣ እሱን ብቻ ሳይሆን ያንተን እንኳን ጭንቅላት እኮ በጣም በእውነት በጣም ነው የቀየረችው እቺ ሴት ማለት ነው። ቀላል ማንም እኔ ሊቀይረኝ አይችልም። ማዳመጥ ፈልጋለሁ አለ። ምን መሰለች? ማዳመጥን የመሰለ ጥሩ ነገር የለም። አዳምጠን አወት መጣ፣ ተጠየቀ። አላቃትም ይቺን ሴት፣ አውርቻት አላቅም፣ ግን ሚስቴን ስታወራ እሰማት ነበረ። ምክንያቱም ማንም እኔ አሁን ሚስቴ ቤት ውስጥ ሳወራ ማን ነው ምናምን ልንባባል እንችላለን። አይ እንደዚህ ነው ብዬ እናገራለሁ፣ ወይም እሷም ትናገራለች እንትና ደውሎ ምናምን አለቅ። ይሄ ነገር ይኖራል፣ ባልየው ላያቅ ይችላል። ከዛ ውጭ ግን እሷ ሙሉ በሙሉ እሱ ጋር እንዳወራች እሱ ጋር በደንብ እንዳወሩ ጭራሽ አጀንዳ የሰጠችው ቅዳሜ ገበያ እንደሆነች ምናምን ምናምን ያዙ ይልቀቁኝ ያለችው መሰረት ነው። መረጃ አምጪ። መረጃ የለኝም። ሊያ ኩዊን ቤት ያወራችሁን እያንዳንዱን ቁጭ ብለ የተቆራረጠ ሳይሆን እያንዳንዱን ብትሰማ እኔ ሁለት ሰዓት እንዲተቀምጭ አላቅም። ይሁንዬ ሁለት ሰዓት ነው ያዳመጥኩትኝ ሲባባሉ የነበሩትን በትግረኛ በአማርኛ። እኔ ጋር በጣም ትልቅ ዶክሜንት አለ
እሱን ካፈረጥኩት እግዚአብሔርን ዮኒ ቬጋስን ማለት ነው እሱን ካፈረጥኩት በጣም ብዙ ነገር አለ ሊያ በውስጥ መስመር ግን እልክልሻለሁ በውስጣቸው የገባሁት ይያለች ነው ኩዊን ሊያ ራሱ እየተለ አልታለ ከመስካውን ኩዊን ሊያ አለቻት እንጂ ኩዊን ሊያ የተናገረችው አንዳችም ቃል የለም ክፉ ነገር አልተናገረችም መሲ ነች የተናገረችው ኩዊን ሊያ እሺ ብላ አዳመጠች እንጂ ምንም የተናገረችው ነገር የለም እኛ አሁን ኩዊን ሊያ ራሱ ዮኒ አንድ ነገር ልንገርህ ብራዘር አንዴ ስማኛ ብራዘር አንድ ነገር ልበልሽ ለአንተ ያ ገባኝ ግን ኩዊን ሊያ ያለችውን ልንገርህ እንደውም ብሪጅስቶን መሲ ብሪጅስቶን ቮይስ ሜል ልክልሻለሁ ቪዲዮ ልክልሻለሁ ብለሽኝ ነበረ እስካሁን እየጠበቅኩ ነው ሁለት ቀን አልፎታል አላክሽልኝም ብላ መሴጅ ትታለች ቪዲዮ ሰርታለች ኩዊን ሊያ ቪዲዮ ሰርታለች እንደዛ ብላ ገብታችሁ ማየት ትችላላችሁ ስለዚህ ይሄ ነው ኩዊን ሊያ ያደረገችው አይ ቮይስ ሜሉም አለኝ እንዴ የተባለው ዮኒ እንደዚህ አርጓል የተባለው እንደዚህ ደግሞ አወትን ቀዳሜ ገበያ አልሽው በመናምን በሙሉ መሴጅ አለኝ ቮይስ ሜል አለኝ ብለሻል እየጠበቅኩሽ ነው ይሄንን ይዘሽ ነይ ብላታለች እስካሁን ግን መልስ አልሰጠቻትም ለኩዊን ሊያ እንግዲህ ይሄ ነው አቡካ ሌላ የምትለው ካለ ንገረኝ ኦኬ እኔ በደፈናው የምፈልገው ምንድነው እንደ አንድ ኢትዮጵያዊም እንደ አንድ ትግራይ ተወላጅም እንደ ቁስሉ እንዳመመው ሰው እንደተሰማውም ሰው ካሁን በኋላ ስለ ልጅቷ ፍትህ ይወራ እንጂ ስለ ሞተችው ጨቅላ ይወራ እንጂ ስለ ባልና ሚስቶቹ ማናችንም ባናወራ በጣም አሪፍ ነገር ነው ባልና ሚስቶቹ ጠበቃ አሰፋ እንዳለው እንጨርሳለን ብሏል ፈጣሪ አንድ ላይ ያርጋቸው ፈጣሪ ያስማማቸው ከዛ በዘለለ ግን ሁላችንም ጎራ ይዘን መነጋገር የለብንም በዚህ ጉዳይ ላይ መሲም ከቻላችሁ እናንተ እንደምትሰማችሁ ይቅርታ ትበለው ሰውየውም በጣም ነው የሰደበችው ትላንትና በጣም የሷን አንድ ውሸት ለመደበቅ ሌላ ውሸት በውሸት ላይ ውሸት በውሸት ላይ ውሸት ነበር ስጨምር የነበረው ሰውየውን ይቅርታ ትበለው ይዘጋ ይሄርስ ከቻለች አታንሳ ሴትየዋ ጋር አደውልላት ለአመት በዓል እንኳን አደረሰሽ ለማለት አደውልላት እኔ ሳውራ አሁን ራሱ ሪከርድ አርጋ ሊሆን ይችላል አሁን እዚህ ላይፍ ላይ ያለው ራሱ ስለዚህ ከመሲ ጋር የምትወሩ ተጠንቀቁ እኔ ነው ማለት የምፈልገው በሁላችንም ወገን ያለው የስካውኑ ይብቃን በቃ ጎራ ይዘን መከራከሩ ይብቃን የልጅቷን ፍትህ ነው እያሳጣን ያለ ነው ትክክል ይሄ ያስማማናል ይሄ ሀሳብ በሚገባ ያስማማኛል የልጅቷን ማንነት የጨቅሏን ፍትህ የምንፈልግበት ነገር ነው እሷ የራሷ ቢዝነስ ያረገበችበት ምክንያት ሊገባኝ አልቻል ምንም ሊገባኝ አልቻል ያልገባኝን እንድታብራራልኝ ነው የምፈልገው ህዝቡም የሚፈልገው እሱን ነው እንድታብራራ ማንም እኔያውም በዛ ጉዳይ ትላንትና ስለ እኔ እንዲያውም የተቆረጠ ቪዲዮ አይቼ እንዴ ይቅርታ ብለዋል እንዴ ብዬ ስገባ ለካ ብዙ ነገር እኔም ብሎኛል ገባውለት እኔ ከዛ ወዲያ ግን ጨረስኩ እኔ ዛሬም ነገም ማውራ ሰው አይደለሁኝም አለቀ ስለዚህ አሁንም እኔ የተናደድኩ ምንድን ነው የልጁን ገዳይ ሳይናገር እንዴት እኔ ይናገረኛል እንዴ እኔ ነኝ ለሱ ልጅ የጮኩለት ስለሱ ምንም አላወራውም ነበር ፈጣሪ በሚያውቅ ስለሱ ጉዳይም አልነበረም አቢቄል ስትመጣ ነው እሱ ከተናገረ በኋላ ነው አቢቄልሽ እኔ ቤት የመጣችው እሱ ስሜን ካነሳ በኋላ ነው እንጂ ስለሱ አላወራውም ነበር የተወራው ነገር ምንም ነገር አልነበረም እሱ ከተናገረ በኋላ ግን ዝም አላለ እኔን መናገር አልነበረበትም ለምን ስላልተናገሩ ስለሱ ስም አንድም አልጠራውም ነበር የነበረው ስለ ሄቨን ነው ያውራ ነው ስለ ሄቨን ነው ፍቴ ጠየቅ ነው ስለ ሄቨን ነው እኔ መጥቶ መናገሩ ግን እጅግ አበሳጭቶኛል ፎወይ ለምን እኔ በትዳር ማለ 90 ትዳር ያዙ ይፍቱ እኔ ምን አገባኝ አይመለከተኝ አላቃ እኔ ጋር የሚመለከተኝ የጻኗ ግን ይመለከተናል ለምን አቅሟ ስላልደረሰ አቅሟ ቢደርስማ ማንም አይናገራትም ነበር ለዚህም ደረጃ ትደርስም ነበር ስለዚህ አንን ነው ያልኩ ያለው አሁንም አንተ ከምትለው ጋር መስማማው ምንድነው ይሁን ያንተ ጉዳይ ብቻ አይደለም የህፃና ጉዳይ የኔ ያንተም የሁላችንም የኢትዮጵያ ህዝብ ጉዳይ ነው ያለም እኮ እየተነጋገረበት ነው አለም ያለም ጉዳይ ነው ስለዚህ አሁንም ይሄን ባጭሩ መጥተህ ያፈምጃ መሲግን መጣ ይሄን ነገር መናገር ቤቴ ገብቼ አመጣዋለሁ ብላለች እኔ የምፈልገው ያውተን ሪከርድ ነው የሷን አይደለም ያውተን ሪከርድ ነው የምፈልገው ያውተን ሪከርድ አረኩት ቀዳሜ ገበያን የምትለውን ታምጣ ዮኒ ቬጋስ እንዲብሏል ያለቹ የበተለይ አውት ያውተን ሪከርድ ካላመጣች ግን በይፋ ይቅርታ ልጠይቀው ይገባል በይፋ ይቅርታ ልጠይቀው ይገባል እስማማ በትክክል
እና በጣም ነው የሚያሳዝነው በዚህ ደረጃ። ደህና ደሩልኝ። እሺ፣ መልካም መልካም ጊዜ ይሁን። መልካም ምሽት ይሁንላችሁ። መልካም ጊዜ ይሁንልህ ብሮ። ስለዚህ በጣም ነው ያዘንኩት በዛ። እውነት ለመናገር ምን አገባት እንዲምትፈተፍተው ምን አግብቷት በዚህ ደረጃ። እኔን የማውቃችሁ እኔ ነኝ ያለሁላችሁ። ቤት እውቀቷ ቤትኛው ችሎቷ በዚህ ደረጃ መዋሸት ለምን መጣ? ሌላውን ሪከርድ እያደረገች በሙሉ እሱን ግን አላረግም ትላለች። ይሄ ውሸት ነው። አላወራችሁ አላወራችሁም። እሱን አላወራ የእሱን ነው የምፈልገው እኔ ሀወትን ቤቴሌም ዳኛቸውን አውርቻለሁ ያለችውን ያምጣ ታምጣ ታምጣ። ይህን ነው ግን አደራ፣ በሰማይ አደራ፣ በምድር የልጅ የህፃን ሄቨንን ጉዳይ ሁላችሁም እንዳትረሱ። በ21 ቀጠሮ አላት። ያንን ነው ማድረግ ያለብን። ያ እንግዲህ ሌሎቻችሁ የምትሉት ካሉ እስከዛ መነጋገር እንችላለን። ሌሎቻችሁ የምትሉታል ስትመጣ ላስገባትና አንድ ላይ እናወራለን። ብሬክ ወስደን ብንመጣ ይሻላል። እሷ ትምጣ፣ ራሷ ትጠየቅ።